እንግዲህ ይሄንን በተለያየ መልኩ ደግሞ ወደፊት በዩቲዩብ እንዲሁም በደምስ በምስል የምታዩትን ሁሉ ሰላም ላችኋለሁ። ዛሬ ከእናንተ ጋር የምንካፈለው ርዕስ በአንድ ቀን በዛሬ የሚጠናቀቅ ሳይሆን በሚመጡት ቀናቶች የሚቀጥል ይሆናል። እግዚአብሔር ደግሞ በዚህ ሁሉ እንዲያስተምረን በዛሬው የፕሮግራማችን ወይም የቃል ጥናታችን ጊዜም ሆነ በሚቀጥሉት ቀናቶች በተለየ ጸሎት እንድታስቡ ይህንን ፕሮግራም ለእግዚአብሔር አደራ እንድትሰጡ ተናጋሪውን እግዚአብሔር እንዲረዳ እንድትጸልዩ ደግሞ አደራ አላለሁ። እንግዲህ እዚህ እኔ ካለሁበት ቦታ የምንማረውን ትምህርት ፓወርፖይንት ወይም መልእክቱ ያለበትን ሼር አደርጋችኋለሁ። ይታያል ለሌሎቻችሁ? ምናልባት በኮምፒውተር በአፕሊኬሽን ይታያል? በጣም ጥሩ በጣም ጥሩ። ስለዚህ ርዕሳችን ምን እንደሆነም ከዛ የሚከተሉት ነገሮችም ምን እንደሆኑ ጸሎት ካደረግን በኋላ እናገር ፈልጋለሁና አስቀድመን የእግዚአብሔርን መንፈስ በመካከላችን እንዲገኝ ያው የሆነውን የራሱን ቃል እሱ እንዲያስተምረን በመጋበዝ እንጸልይ እንጀምራለን። እንጸልይ። ቅዱስና የዘላለም አባት ክብርና ምስጋና የሚገባ ሁላችንንም በእያለንበት ጠብቀ ለዚህ ቃልህን ለምናጠናበት የተከበረ ሰዓት ስላደረስከን አምላክ ጆሮቻችን ስለተከፈቱ አይኖቻችን ስለሚያዩ ከሁሉ በላይ ደግሞ ልባችን ያንተን ቃል ለማዳመጥ ስለተዘጋጀ እጅግ አድርገን እናመሰግናለን። እግዚአብሔር አምላኬ መድኃኒቴና ፈዋሼ በተለየ ሁኔታ አንይን ደግሞ እንድትረዳኝ ለክብር ስትል ከመስቀሉ ግርጌ ከመስቀሉ ጀርባ አንይን ሰውራ ሸፈነ ልጅ ኢየሱስ ክርስቶስን ከፍ እንድታደርግ በአብቀኝ በአንተ አጠገብ ያለውን እሱ ሲታይ እሱ በላይ ሆኖ ከፍ ሲል እኛ ወደ እርሱ መሳብ እንችላለንና ስጋ ለባሽ የስጋ ነገር አንዳች እንዳይታይ ሙሉ በሙሉ ይህንን ጉባኤ ይህንን አገልግሎት አንተ እንድትቆጣጠር ጸልያለሁ። እግዚአብሔር አምላክ እነሆ የመጨረሻ ዘመን ላይ እንገኛለን። ሁሌ ያንተ ሐሳብ ምን እንደሆነ ማወቅ እንሻለን። ዛሬ ግን ማወቅ ብቻ ሳይሆን መታዘዝ እንዲሆንልን ማድረግ የሚገባንን መስራት የሚገባንን እንድናደርግ እንድንሰራ አንተ ኃይል ብርታት እንድትሰጠን ጸልያለሁ። እነሆ ይህ አገልግሎት በተጠናቀቀ ጊዜ እግዚአብሔር አንተ እንደተናገርከንና ማድረግ የሚገባንን አውቀን እንድንነሳ እንድትረዳን እንማጸናሃለን። ስለሰማህን ተመስገን በጌታ በኢየሱስ ክርስቶስ ክቡር ስም አሜን። ርዕሳችን መልእክቱና ፍጻሜው ይላል። ይሄ ዋናው የመልእክቱ ጭብጥ ርዕስ ነው ወይም እንደ ቲም ልትወስዱት ትችላላችሁ። በዚህ ውስጥ የተለያዩ ክፍሎች ይኖራሉ። በነዛ በእያንዳንዱ ክፍል ስር ደግሞ ሌሎች ንዑስ ርዕሶች ይኖራሉ። ዋናው ርዕስ ይሄ መልእክቱና ፍጻሜው ይላል። ዛሬ የምንመለከተው ክፍል 1 የኢየሩሳሌም ጥፋትና የዓለም መጨረሻ የሚል ነው። እንግዲህ በዚህ ክፍል ውስጥ በጥንት በኢየሩሳሌም ጊዜ የሆነው በተለየ ሁኔታ ጌታችን ኢየሱስ ክርስቶስ በምድር ላይ በነበረበት ጊዜ የተከሰተው ክስተት በዓለም መጨረሻ ላይ የሚሆነው ክስተት ምንድነው? ተምሳሌት ነው። ምሳሌ ነው። እንደ ጥላም ልንወስደው እንችላለን። ዋናው ትልቁ ሁሉንም የዓለም ክፍል አዳርሶ አድማሱን አስፍቶ የሚፈጸመው ጉዳይ ደግሞ በእኔና በእናንተ ዘመን የሚሆነው ነው። ይሄ ጌታ ኢየሱስ ክርስቶስ ለመጨረሻው ዘመን ምልክት ይሆናል ብሎ ለደቀ መዛሙርቱ የነገረውና ለኛ በቃሉ አማካኝነት የሰጠው በተለይ በማቴዎስ 24 በሌሎቹ የወንጌል መጻሕፍቶች የተጻፉት እነዛ ምልክቶች ሁሉ በኢየሩሳሌም በከፊል ተፈጽመዋል። ዛሬ ደግሞ በዓለም መጨረሻ ላይ ይፈጸማል። ሁለትዮሽ ትንቢት ነው ጌታ ኢየሱስ ክርስቶስ በዛ ጊዜ የተናገረው። እና ያንን ትምህርቱን ስንቀጥል እናያለን። ለምንድን ነው በአጠቃላይ ይህንን የምናጠናው? የመጀመሪያው ጥቅሳችን የሚሆነው ራእይ መጽሐፍ ምዕራፍ 1 ቁጥር 3 ራእይ መጽሐፍ ምዕራፍ 1 ቁጥር 3 እንዲላ ምስጋና ይገባዋል ለሚያነብ የዚህንም ትንቢት ነገር ለሚሰሙ በእርሱ የተጻፈውንም
ለሚጠብቁ ዘመን ዘመን ቀርቧልና ምስጉን ነው የተባረከ ነው ይህንን የትንቢት ቃል መቼም የትም በምንም አይነት ሁኔታ የሚያነብሰው ስለዚህ ማንበብ እንደዚህ በጋራ መስማት ላይሆን ይችላል በግል ማጥናት ነው በግል በማለዳ ተነስተን እስራኤላውያን ጥንት መናን ከእግዚአብሔር የወረደውን እንደሚለቅሙ ለብቻችን መልቀም ነው ይህንን ከመጀመሪያው ላበረታታችሁ ፈልጋለሁ በግላችን እንድናነብ እንድንፈትሽ ከዛ በኋላ ለሚሰሙ እንዲህ በጋራም ሆነ የእግዚአብሔርን የትንቢት ቃል መስማት በረከት ነው እያንዳንዳችን እንጠቀማለን ለቤተሰቦቻችንም ይህንን ደግሞ ብናካፍላል ሰሙት ብናሰማ እንባረካለን እነርሱም እኛም እንጠቀማለን ሌላው ዋናው ነገር ግን ማንበብም መስማትም እንዳለ ሆኖ መጠበቅ ወይም መታዘዝ ቁልፍ ሐሳብ ነው በዚህ ስፍራ እንደምንመለከተው መስማትን በጆሮ መስማት በዛኛው በኩል ማፍሰስ ሳይሆን በልብ ጓዳ በውስጥ መቅደስ የእግዚአብሔርን ቃል መጠበቅ ለምን እግዚአብሔር ባሪያ መዝሙረኛ ዳዊት ምንድነው ያለው አንተን እንዳልበደል ቃልህን በልቤ ምን አደረኩ ሰወርኩ ይላል ብዙ ጊዜ ጥሩ ሀብቶች በካዘና ውስጥ ወይም በአንድ በጣም ምስጢር ሰዋራ በሆነ ስፍራ ውስጥ ይደበቃሉ የእግዚአብሔር ቃልስ ሰማይና ምድር ሲያልፉ የማያልፈውስ እሱ መጠበቅ እሱ መያዝ አለበት ስለዚህ ይህንኑ የምናደርገው ጊዜው ቀርቧልና ዘመኑ ቀርቧልና እንግዲህ ዋናው የትምርታችን ጥቅስ በራይ ምዕራፍ 7 ላይ ይገኛል በተለይ ቁጥር 3 ላይ ነገር ግን ከአንድ ጀምሮ እናንብብ ራይ ምዕራፍ 7 ቁጥር 1 እንዲላል ከዚህም በኋላ በአራቱ በምድር ማዕዘን ቆመው አራት መላእክት አየሁ በሰሜን በደቡብ በምስራቅ በምዕራብ አራት ማዕዘን እነርሱም ነፋስ በመድር ቢሆን ወይም በባህር ወይም በማንም ዛፍ እንዳይነፍስ አራቱን የምድር ነፋሳት ያዙ ምን ማለት ነው ምድር ምን ማለት ነው ባህር ምን ማለት ነው ዛፍ ከትንቢት አንፃር እንዴት እንፈታዋለን መጽሐፍ ቅዱስ ራሱ ይፈታልና ምንድነው ትርጉማቸው የሚለውን እንመለከታለን ቀጥሎ የህያው አምላክ ማህተም ያለው ሌላ መልአክ ከፀሐይ መውጫ ፀሐይ የምትወጣው ቤት በኩል ነው በስተምስራቅ የምትጠልቀውስ በስተምዕራብ ስለዚህ ከፀሐይ መውጫ ሲወጣ አየሁ ይህ የጽድቅ ፀሐይ ማን ነው ይህንን ማህተም በእግዚአብሔር ልጆች ላይ የሚያደርገው ያ መልአክ ማን ነው እንመለከታለን ምድርንና ባህርንም ሊጎዱ ለተሰጣቸው ለአራቱ መላእክት በታላቅ ድምጽ እየጮኸ አራቱ አሉ ከአራቱ ውጪ ነው ይህንን ትእዛዝ የሚያስተላልፈው አምስተኛው መልአክ ያምላካችንን ባሪያዎች ግንባራቸውን እስክናተማቸው ድረስ ምድርን ቢሆን ወይም ባህርን ወይም ዛፎቹን አትግዱ አላቸው ስለዚህ እዚህ እንግዲህ ሰዎች በሚችሉት አቅም ይሄንን ለመግለጽ ሞክረዋል እዚህ ጋር ባሉ ግዙፍ ወይም ትላልቅ ጥንቻ ባላቸው ሰዎች መላእክት ናቸው በሚሉት እነሱ በመናባቸው በሳሉት ነገር ግን ከዚህ በላይ ነው ጉዳዩ እንመልከት እያንዳንዱን ትርጉም እንግዲህ ንፋስ የሚለውን በብሉኪ ዳን ሄደን መጽሐፍ ቅዱስ ራሱን እንዲተረጉም ስንዘው እንዲላ ኤርሚያስ ምዕራፍ 49 ቁጥር 36 ኤርሚያስ 49 36 እንዲላ ከአራቱም ከሰማይ ማዕዘናት አራቱን ንፋሳት ቀደም ተመልክተናል በራይ ምዕራፍ 7 ከአራቱም ማዕዘናት አራቱን ንፋስ ያዙ መላእክቶች በኤላም ላይ ያመጣሉ እንግዲህ ኤላም የሚባል ህዝብ አለ በዛ ጊዜ ጸጋው የሞላ እግዚአብሔርን ቃል አለታዘዘ ያለ ስለዚህ አራት ማዘን አለ ከአራቱ ማዘን አራት ነፋሳት ይመጣሉ ወደ እነዚያም ነፋሳት ሁሉ ወይም ወደ አራቱም አቅጣጫ ሁሉ እበትናቸዋለሁ ከኤልያም የተሰደዱ ሰዎች የማይደርሱበት ህዝብ አይገኝም ይላል እንግዲህ እዚህ ተምሳሌታዊ አባባል ነው ወገኖቼ አብዛኛው የራእይ መጽሐፍ በመልእክቶች በተምሳሌታዊ አባባሎች የተሞላ ነው ነገር ግን እነዛ መፍቻ ቁልፎችን የምናገኘው ከዛው ከመጽሐፍ ቅዱስ ነው አዲስ ኪዳንን ያለ ብሉይ ኪዳን ማጥናት አንችልም ራእይንም እንዲሁ በተለይ ራእይን ያለ ዳንኤል ደግሞ ማጥናት አንችልም ስለዚህ ወደ ብሉይ ኪዳን ወደ ኋላ ሄደን እዛው ብናይ
እዛው መጽሐፍ ቅዱስ ራሱን እንዲተረጉም ግዜ ብንሰጣው ይተረጉምልናል እዛው ተቀምጧል። ስለዚህ ይሄን ፋስ ምን አመጣ? ስደትን አመጣ። እነዚህ ሰዎች ምን እንደሆነ አደረገ? እንዲበተኑ አደረገ። ከሚኖሩበት ቦታ ተፈናቅለው ከቀያቸው ተሰደው ወደ ሌላ ቦታ ሄዱ። ይሄን ፋስ ችግር ነው፣ ጦርነት ነው፣ አመጽ ነው፣ የተለያየ ጉዳት ህዝቡ ላይ አስከትሎ ስደትን አስከተለ። ስለዚህ ንፋስ በዚህ ስፍራ እንደምንመለከተው መልካም ያልሆነ ነገር ያመላክታል። ዛሬ በመድረክ ላይ ስደት አለ ወይ? እንደ ጥንቱ እንደ ኤላ በዚህ ምስል ላይ የምትመለከቱት የሶሪያ የስደተኞች ካምፕ ነው። በዚህ ስፍራ የምትመለከቱት ምናልባት በሚሊዮን የሚቆጠር ህዝብ በገዛ ቀየው መንደሩ የሚኖር አይደለም። በረሃ አቋርጦ አገር ተሻግሮ አብዛኛው በተለይ በቱርክ ምድር በዚህ አይነት ሁኔታ በሰቆቃ በበረሃ ላይ ዛፍ በሌለበት ላይ እየኖረ ይሄ ከአይናችን ፊት እየተከሰተ እጅግ በጣም የሚያሳዝን ክስተት በአለም ላይ አለ። የተባበሩት መንግስታት ያወጣው መግለጫ ምን ይላል? በ2019 ላይ በጣም በግድ ሳይወዱ ከቦታቸው የተፈናቀሉ 79.5 ወይም ወደ 80 ሚሊዮን የሚጠጉ ህዝቦች አሉ። አስቡ። ከዚህ ውስጥ 26 ሚሊዮን ምንድነው? ስደተኛ። ከአንድ ሀገር ከገዛ ሀገሩ ወደ ሌላ ሀገር ይሄድ። ልክ ቀደም ባየ ነው እንደ ሶሪያ በጦርነት በነፋሳት። ሌላው ደግሞ ወደ 46 ሚሊዮን የሚጠጋው በአገሩ ውስጥ ወደ ሌላ ሀገር ሳይድ ከገዛ የተወለደበት ስፍራ የተፈራቀለ አሁን ኢትዮጵያ ውስጥ እንደምናየው። ከዚህ ውስጥ ወደ 4.2 አሳይለም ሲከር ናቸው። ወደ 3.6 ደግሞ እንደምሳሌ መታለች እዚህ ጋር የቬንዙዌላ ህዝብ አገር ውስጥ የተፈናቀለ። ስለዚህ ከአለም ውስጥ ከሚኖረው ህዝብ በዚህ አይነት ሁኔታ 2019 እንዳሳለፈ ይናገራል። 2020 መረጃው ባይደርስም የበዛ ቁጥር ነው የሚኖረው። በኢትዮጵያ ውስጥ የተፈናቀሉ ሰዎችን እንመልከት። ከዚህ ንፋስ የተነሳ ከዚህ የፖለቲካ ግጭት የጎሳ ግጭት ባሉት ጦርነት ምንም ስም ይሰጥ ኢንተርናሊ ዲስፕሌስድ የሆኑ ህዝቦች ምን ያህል ናቸው? እዚህ ጋር የምታዩት ቀይ ምልክት አለ በኢትዮጵያ ካርታ ላይ። እያንዳንዱ ቀይ ምልክት የሚያሳየው በግጭት በኮንፍሊክት ምክንያት ሰዎች ተሰደው የሚኖሩበትን ወይም የተፈናቀሉበትን አካባቢ ያሳያል። ሌላው እንደ ፒንክ ቀለም ባለው የሚያሳየው ደግሞ በከባቢ አየር ለውጥ ምክንያት የተፈናቀሉ ናቸው። ሌላው ደብዘዝ ብሎ እንደ ብረት ወይም ሲልቨር ከለር የምታዩት ደግሞ ሌሎች ምክንያቶች ናቸው። በድርቅ ውሃ ፍለጋ፣ ምግብ ፍለጋ ሊሆን ይችላል። እና አንድ ምሳሌ እዚህ ጋር እንመለከታለን። ይሄ የየለቱ የኢትዮጵያ ህዝብ ገጽታ ሆኗል። ሽማግሌዎች፣ እናቶች፣ ወጣቶች፣ ህፃናት ሳይወዱ በግድ ንብረታቸውን አጥተው በፊታቸው እናልባት ወገኖቻቸው ታርደው ቤታቸው ተቃጥሎ በዚህ በስተርጅናቸው ጊዜ በሰላም ቤታቸው መኖር ሲገባቸው ተሰደው ይገኛል። የእግዚአብሔር ቃል የሚለው ይሄ ንፋስ እንዳይጎዳ ህዝቡን እንዳይጠፋ ለምን? አንድ ጊዜ የእግዚአብሔር ባሪያዎችን እናተማቸው ያዙት የሚል ነው። ነገር ግን ሌላው ሀገር ሳኔ በገዛ ሀገራችን እንመለከታለን። በአሁንም በአለም አቀፉ ድርጅት በ2019 በወጣው ሪፖርት ወደ 3.2 ሚሊዮን ኢትዮጵያውያን ተፈናቅለዋል ከቀያቸው። ከዚህ ከ3.2 ሚሊዮን ውስጥ ደግሞ 1.9 ወይም ወደ 2 ሚሊዮን የሚጠጋው በቅርቡ በተከሰተው የፖለቲካ ሁኔታ በአሁን ሰዓት እኔና እናንተ እዚህ በሰላም እያለን እየወጣን እየገባን የሞቀ አልጋ ላይ እየተኛ እንፈልገውን እየበላን ህፃናት፣ ወንዶች፣ ሴቶች ሰቆቃ ሆኖባቸው ማደሪያ አጥተው ሽማግሌዎች፣ አዛውንት እንመለከታለን። ይህ ያሳስበናል ወይ? ይህ ዘመኑ እንደደረሰ እግዚአብሔር እየተናገረ እንደሆነ ይታየናል ወይ? ሌላ እንመልከት ከእግዚአብሔር ቃል ኤርምያስ ምዕራፍ 25 ቁጥር 32 እስከ 33።
ትንቢተ ኤርምያስ ምዕራፍ 25 ቁጥር 32 እስከ 33 የሰራዊት ጌታ እግዚአብሔር እንዲህ ይላል እነሆ ክፉ ነገር ከሕዝብ ወደ ሕዝብ ይወጣል ጽኑም አውሎ ነፋስ ከምድር ዳርቻ ይነሳል በዚያም ቀን የእግዚአብሔር ግዳዮች ከምድር ዳር ጀምሮ እስከ ምድር ዳር ድረስ ይሆናሉ አይለቀስላቸውም በምድር ላይ እንደ ጉድፍ ይሆናሉ እንጂ አይከማቹም አይቀበሩም ይላል አሁንም ነፋስ የሚለው ምንድነው ክፉ ነገር ጽኑ አውሎ ነፋስ ህዝቦች ሰዎች እንዲሞቱ የሚያደርግ መጥፎ ነገር እዚህ ጋር ደግሞ በኤርምያስ እንደተጻፈው የሚሞቱ ሰዎች ከመብዛታቸውና ስርዓትን መፈጸም ስለማይቻል ለክሶ አይኖርም አይከማቹም አይቀበሩም በጣም ይገርማል ዛሬ ሰውን መቅበር ያቃተበት ዘመን በተለይ አሁን ባለው በሽታ አስክሬን እንኳን ለቤተሰብ የማይሰጠበት ደረጃ በአንዳንድ አገራት አለ እንመልከት እስቲ ዜናዎች ምን ይላሉ ሲኤንኤን እንዳወጣው በተለይ በኢኳዶር ከተማ የሰው አስክሬን በመሬት በመንገድ ዳር እንደተጣለ ይናገራል የቫይረሱን ፍራቻ ብቻ ሳይሆን የአስክሬን ሽታ ሰዎች ከብዷቸው እንደዚህ ቃሉ እንደተናገረው ግዳዮች የሞቱ ሰዎች ከመብዛታቸው ተነሳ የሚያለክስና የሚቀብር ስላልተቻለ ተጥለው በየጥጉ ይገኛሉ በጣም የሚዘገን ነው አሁን እዚህ ጋር የምታዩት የሰው አካል ነው በስነ ስርዓት መቀበር የነበረበት ዜናውን ከታች ስታነቡ ሲኤንኤን ታገኛላችሁ በኮቪድ 19 ይላል ይሁን አይሁን እኛ እዛው ስክርክሮስ አያስገባል ነገር ግን የተጻፈው የእግዚአብሔር ቃል ይናገራል አስቀድሞ ይተነብያል በአይናችንም ሲፈጸም የእግዚአብሔር ልጅ ምጻት የምልክቱ መታተም የእግዚአብሔር ማተም መታተም እንደፈጠነና እኛ መዘጋጀት እንዳለብን የሚያመለክት ነው ክፉ ነገር አውሎ ነፋስ በቅርቡ በቤሩት በሊባኖስ የሆነውን ከፍተኛ የኒውክሌር አይነት የሚመስል ፍንዳታ ተመልክታችኋል ሰው በፊልም እንጂ በእውን ይሄ ይሆናል ብሎ የማይገምት 190 ሰዎች የሞቱበት ከ50 ሺህ በላይ ቤቶች ምን ያሉበት የወደሙበት እዚህ ጋር የምትመለከቱት ዜና ሚድል ኢስት አይ ወይም የመካከለኛ ምስራቅ አይን የሚል ዜና ነው ወደቦች እንዳልነበሩ የሆኑበት ቤቶች ጨርቅ የሆኑበት እጅግ በጣም ማመን የሚከብድ ምን ያህል ወላጆች ልጆች አጥተዋል በዚህ ምን ያህል ልጆች ደግሞ ወላጆችን አጥተው ነው ያሉት የሰዎች ሰቆቃ ምን ይሁን በዚህ ሰቆቃ ከአእምሮ በላይ ነው ይሄ በአይናችን የተፈጸመ ያለ ጉዳይ ነው እንግዲህ ንፋስ ምን እንደሆነ አይተናል አሁን ውሃ የሚለውን ደግሞ ወይም ባህር የሚለውን እንመለከታለን ምክንያቱም ምድርን ባህርን ዛፍን እንዳይጎዱ ንፋሳትን ያዝ ነው የሚለውና ባህር ምን ይወክላል ራይ ምራፍ 17 ራይ መጽሐፍ ምራፍ 17 ቁጥር 1 ጀምሮ እንመልከት እንዲላ ሰባቱን ጽዋ ከያዙት ከሰባቱ መላእክት አንዱ መጥቶና በብዙም ውሃዎች ላይ የተቀመጠችውን የታላቅቱን ጋለሞታ ፍርድ አሳያል የምድርም ነገስታት ከእርሷ ጋር ሲሰሉ በምድርም የሚኖሩ ከዝሙቷ ወይን ጠጅ ሰከሩ ብሎ ተናገረ በመንፈስም ወደ በረሃ ወሰደኝ የስድብም ስሞች በሞሉበት ሰባት ራሶችና 10 ቀንዶች ባሉበት በቀይ አውሬ ላይ አንዲት ሴት ተቀምጣ አየ እንግዲህ እግዚአብሔር ባሪያ ሐዋርያው ዮሐንስ ምን ይመለከታል ባህር ከባህሩ ሲወጣ አውሬ በአውሬ ላይ ደግሞ ምን ተቀምጣለች አንዲት ሴት ተቀምጣለች እዚህ ጋር ብዙ ነገር አለ ግን በራይ ምራፍ 17 የዚህን ውሃ ትርጉም ሲናገር የሚናገረውን እንመልከት አለኝም ጋለሞታይቱ የተቀመጠችባቸው ያያቸው ውሃዎች ወገኖችና ብዙ ሰዎች አሃዛብም ቋንቋዎችም ናቸው ስለዚህ ብዙ ህዝብን የተለያየ ወገን የተለያየ ቋንቋ የተለያየ ነገድ በምን ተጠቅሷል በውሃ ተጠቅሷል ይህ ውሃ ደግሞ በምንድነው የሚናወጠው በነፋስ ቀድም እንደተመለከተ ነው ያለምን ህዝብ ሁሉ እየነካ ያለ ነፋስ በሽታ ጦርነት ፍንዳታ ስደት መፈናቀል የፖለቲካ ግጭቶች እቺ ጋለሞታይቷ ሴት እንግዲህ ጥሩ ሴት እንዳልሆነች መገመት ይቻላል እቺ ሴት ብቻ ሳትሆን በእነዚህ ውሃዎች ላይ የተቀመጡ ምን አሉ የምድር መንግስታት አሉ ነገስታት ሌላ ይሄ ብቻ አይደለም በምድር የሚኖሩ
ከእርሷ ጋር ሲሰሩላ የምድር ነገስታት ብቻ አይደለም። ስለዚህ ይህ የምድር መንግስት የተቀመጠበት ይህ አሰተኛዋ ቤተክርስቲያን የተቀመጠችበት ብዙ ህዝብ እንደሆነ ይናገራል። እንቀጥል ጥናታችን መልሰን እንመጣለን። ሌላ ምን ብሏል እግዚአብሔር ቃል በራእይ ምዕራፍ 7 ላይ ዛፍንም እንዳይጎዱ ንፋሳቱን ያዝ። ይሄ ዛፍ ምን ነው የሚወክለው? በዳንኤል ምዕራፍ 4 ላይ እንደምናየው ንጉሱ ናቡከደነጾር ያየውን ሁለተኛውን ህልም እንመለከታለን። ዳንኤል ምዕራፍ 2 ላይ ያንን ታላቅ ምስል አየ። የዛ ምስል ህልም ጠፋበት። ትርጉሙንም ህልሙንም ሰጡኝ ብሎ ጠየቀ። እግዚአብሔር ባሪያዎች ዳንኤልና ሶስቱ ጓደኛሞች አናንያ አዛርያ ሚሳኤል ወይም የባቢሎናውያን ስማቸውን ታስተውሳላችሁ ሲድራቅ ሚሳቅ አብደናጎ በእግዚአብሔር ፊት ወድቀው ይሄንን ህልሙንም ትርጉሙንም እግዚአብሔር ለዳንኤል እንደሰጠና ቃልን ዳንኤል ምዕራፍ 4 ላይ እንደገና ናቡከደነጾር ዛፍን ያያል። ከቁጥር 10 ጀምሮ እናንብብ። የራሴ ራእይ ባልጋ ላይ ይሄ ነበር። እነሆ በምድር መካከል ዛፍ አየሁ፣ ቁመቱም እጅግ ረጅም ነበር። ኦኬ፣ ዛፍ አየ። ዛፉ ብቻ መታየቱ አይደለም፣ በኋላ ስታነቡ ከሰማይ የሆነው ሁሉንም የሚመለከተው ልዑል አምላክ ይህንን ዛፍ ይቆረጥ የሚል ትእዛዝ እንዳወጣ፣ ነገር ግን ጉቶውን ምን በሉት ተውት። እንግዲህ ስርና የተወሰነ እንደገና መልሶ አቆጥቁጦ ሊያድግ የሚችልበትን ነገር እድል ስጦት፣ ነገር ግን እንዳለ ከስር ቁረጡ ሲል እንመለከታል። ከዛ በኋላ ዳንኤል እግዚአብሔር ባሪያ ትርጉሙን በቁጥር 21 ላይ ዳንኤል ምዕራፍ 4 ቁጥር 21 ላይ ሲነግረው እንዲህ አለ ለናቡከደነጾር፣ ቅጠሉም አምሮ የነበረው ፍሬውም የበዛው ለሁሉም መብል የነበረበት በበታቹም የምድር አራዊት የተቀመጡ በቅርንጫፎቹም የሰማይ ወፎች ያደሩበት ያየኸው ዛፍ ንጉሥ ሆይ እርሱ ታላቅና ብርቱ የሆንክ አንተ ነህ። እንግዲህ መንግስታት በምን ተወክለዋል? በዛፍ። የባቢሎን መንግስትም ያ ወፎች ሲያርፉበት የነበረው ቅርንጫፉ በጣም ሰፊ የሆነ ታላቅና ብርቱ የሆነው የባቢሎን መንግስት ነው። ታላቅነት በስቷል፣ እስከ ሰማይም ደርሷል፣ ግዛትም እስከ ምድር ዳርቻ ደርሷል። ስለዚህ ይሄ በአራቱም ማዕዘን የሚለቀቀው ንፋስ ህዝብን ያገኛል፣ መንግስታትን ያገኛል፣ ምድርን፣ ባህርን፣ ዛፍን ነው ይለው። እንግዲህ ባህር የሚለው ብዙ ህዝብን የሚወክል ከሆነ ምድር ካለ ደግሞ ብዙ ህዝብ የማይገኝበትን አካባቢ ይወክላል። ስለዚህ በአጠቃላይ በዓለም ላይ ያለው ማንኛውም ፍጥረት በዚህ ንፋስ እንደሚጎዳ ያስታውቃል። እንግዲህ ከመንግስታት ጋር ተያይዞ ዛሬ መንግስታት በኩዴታ ወይም በመፈንቅለ መንግስት ዘመናቸው ተቆጥቆ ተፈጽሞ ማኔቴቅል ፋሬስ እንደተባለው ለብልጣሶር እየተፈነቀሉ ይገኛሉ። የጸና መንግስት አናገኝ። አሁን በዚህ እንኳን በኦገስት 30 ያ ማለት ዛሬ ነው በማሊ ውስጥ ፕሬዝዳንቱ እንደተወገደ ይሄ ዜና ይናገራል። መንግስታት እየተወገዱ ነው። ከስር እየተቆረጡ ነው። የማይታወቁ የማይታሰቡ በገዛ ፍቃድ ሰዎች ስራቸውን ሲለቁና አለ። ለምሳሌ አሁን የጃፓኑ ጠቅላይ ሚኒስትር እዚህ ጋር እንደምታዩት አንድ ዜና አለ። ማን የሚባለው ሺንዞ አቤ የሚባለው ለቋል። እንግዲህ በጣም ታዋቂ ኢኮኖሚውን በአለም ላይ እጅግ በጣም ትልቅ ደረጃ አድርሷል የሚል ነው ኦገስት 28 2020 ዓመተ ምህረት ስራውን ለቆ እንዳይከሰስ ጥፋተኛ ተብሎ የሚጠረጠርበት ጉዳይ ስላለ ስልጣኑን እንደለቀቀ ሌላ መንግስት በሱ ስፍራ እንደተተካ የዜና ያትታል። ስለዚህ እነዚህ ንፋሳት በዓለም ላይ የሚሆነውን ነገር አሁን ሲያመላክቱ፣ አስቀድሞ ደግሞ እነዚህ ንፋሳት በተምሳሌታዊ መልኩ በማን ላይ መጥተው ነበር? በኢየሩሳሌም ላይ መጥተው ነበር። አሁን ጥናታችን ዛሬ ምንድነው? የኢየሩሳሌም ጥፋትና የዓለም መጨረሻ። ያኛው ምሳሌ ነው ብለናል ከመግቢያው እንደሰማችሁት። ዛሬ የሚሆነው ደግሞ በዓለም ላይ ዋናው ጉዳይ ነው። በእኛ ዘመን የሚሆነው ዋናው ጉዳይ ነው። ከዚህ አንጻር ደግሞ ከዚህ ትንቢት አንጻር ምን ማድረግ ይገባናል? ምን መዘጋጀት ይገባናል? የሚለውን እንመለከታለን። በኢየሩሳሌም ጥፋትና በዓለም መጨረሻ ዙሪያ ያሉ ተመሳሳይ 8 የንጽጽር ነጥቦችን በሚመጡት ጥቂት ቀናቶች ተመልክተን ወደ ሌላኛው ርዕስ እንሄዳለን። እንግዲህ ያን ኢየሩሳሌም
ዛሬ ደግሞ ዓለምን የሚያመሳስለው ወይ መጨረሻ ላይ እንደደረሰን የሚያመሳስለው አንደኛው ነገር በዛ ጊዜ የነበረው ህዝብም ሆነ ዛሬ ክርስቶስንና ህጉን መቃወማቸው ይሄ አንደኛው ባጭሩ ተቃውሞ ብለን ማስቀመጥ እንችላለን rejection የበዛበት ዘመን እውነትን ያለ መቀበል ተቃውሞ ልብ የመደንደን ሁኔታ ይህ ልብ ቢደነድን የብዙ ሰዎች ልብ ቢዘጋም እግዚአብሔር ደግሞ ያ ልብ እንዴት እንደሚከፈት መግቢያ በሩን የሚከፍተው የወንጌል ቀኝ እጅ የጤና መልእክት እንደሆነ ተናግሮናል እንመለከታለን ተቃውሞ ቢበዛ ሁለተኛው የሚያነጻጽረው ነጥብ የዘላለም ወንጌል ይሰበካል ኮቪድ አይደለም መጨረሻው ኮሮና አይደለም መጨረሻው የኢትዮጵያ ህዝብ ሁኔታ መታመስ የመንግስታት አለመጽናት አይደለም ፍንዳታዎች አይደሉ ትልቁ የምጻቱ ምልክት የዘላለም ወንጌል መሰበክ ለዛም እንደሆነ አምናለሁ እግዚአብሔር አስቀድሞ ባለፉት ሳምንታት ስለ መንፈስ ቅዱስ እንዲሰበክ በዚህ ስፍራ የፈቀደ ያለ እግዚአብሔር መንፈስ ምንም መስራት አይቻልም ሶስተኛ የሚያነጻጽረው የእግዚአብሔር መገኘት መነሳት ወይም ኢካቦድ ያኔ የእግዚአብሔር መንፈስ በሚነሳበት ጊዜ ኢየሩሳሌምና መቅደሱ በሙሉ ጠፍቷል ክርስቲያኖች ግን በተነገራቸው ምክር አማካኝነት አስቀድሞ አምልጠዋል አራተኛው የሚያነጻጽረው ከዚህ ከእግዚአብሔር ክብር መነሳት ጋር ተያይዞ የኢየሩሳሌም በሮም መከበብ ነው። ያኔ የኢየሩሳሌም በአዛ መንግስት ወይም በአረማዊው መንግስት መከበብ ዛሬ ደግሞ በጳጳሳዊ መንግስት መከበብ ኢየሩሳሌም ያኔ የእግዚአብሔርን ህዝብ ይወክላል ዛሬ የእግዚአብሔርን ህዝብ በተለያየ በአራቱ ማዕዘን ተበትኖ ያለውን ህዝብ ይወክላል ኢየሩሳሌም። ስለዚህ ያኔ በፓጋን ሮም ወይም በ አዛብ አረማዊ መንግስት ሮም መከበብ ምን ማለት ነው? ዛሬ በጳጳሳዊ ሮም መከበብ ምን ማለት ነው? እግዚአብሔር ዝም ይለው እንመለከታለን። አምስተኛው ነጥብ በቅድስ ስፍራ የጥፋት እርኩሰት መቆም። ቅድስ በተባለችው በኢየሩሳሌም በጽዮን ተራራ በተሰራችው መቅደስ ውስጥ የጥፋት እርኩሰት መቆም። ራቅ ብሎ እግዚአብሔር ከልክሎት የነበረው ነገር በእግዚአብሔር ህዝብ መካከል አረማውን ሲያስነሳ ባንዲራውን ሲያውለበልም ማለት በስድስተኛ ደረጃ በኢየሩሳሌም ጥፋት ጊዜ የሐሰተኛ ነቢያቶች መነሳት ዛሬ ደግሞ የሐሰተኛ ነቢያቶች በዓለም መጨረሻ ላይ መነሳት ስድስተኛው የምናየው ነጥብ ነው። ሰባተኛው ይሄ ሁሉ መጨረሻው ላይ ሲደርስ ነገሩ ሲጦዝ ማለት ነው የክርስቲያኖች ማምለጥ ነው። በተነገራቸው በተሰጣቸው መልእክት አማካኝነት ከኢየሩሳሌም ወጥተው ወደ ተራራማው ስፍራ እንደሄዱ ፔላ ወደምትባለው በዛም ሄደው ደህንነትን እንዳገኙ እኛም ዛሬ በመንፈስም አንደኛ መጀመሪያ መውጣት ሁለተኛ በአካል ደግሞ ትልልቅ ከተሞችን ለቀን የምንወጣበት ተመሳሳይ ሰባተኛው ነጥብ ይሄ ምን መለከተው ነው። ስምንተኛው ደግሞ ዋናው ምልክት የመጨረሻው የመቅደሱ መቃጠል ይሄ የመቅደሱ መቃጠል በክርስቶስ ኢየሱስ የክብር የ ብርሃን መገለጥ አማካኝነት ዓለም በዳግም ምጽአቱ የምትሆነውን የሚያሳይ። ስለዚህ እነዚህ ስምንቱ ነጥቦች አንዱ አንዱን ተከትሎ የሚሄድ ነው። ብዙ ጊዜ ትንቢትን ስትመለከቱ ወደ ኋላ የሚመለስ ነገር የለም። ዛሬ አሁን የኮሮና ከመጣ በኋላ ሰዎች የድሮን ነገር ይናፍቃሉ። ወገኖቼ ትንቢት ስንመለከተው አንዱ ላይ አንዱ ተደምሮ ወደሚቀጥለው ወደ ሌላኛው ወደ አልተፈጸመው ትንቢት ይመራናል እንጂ የድሮ ነገሮች ተመልሰው አይመጡም። ያንን መገንዘብ ያስፈልጋል። እንግዲህ በዚህ ስፍራ የምንመለከተው አንድ ዘጀሩሳሌም ፖስት የሚባል በዚህ ባዮዳውያን ወይም ጁዳይዝም እነት በሚከተሉ የሚጻፍ ጋዜጣ ነው። ኦገስት ላይ በጣም ቅርብ ጊዜ ያወጣው ዜና ምን ይላል? በ586 ከክርስቶስ ልደት በፊት በባቢሎናውያን ወይም በናቡከደነጾር የጠፋውን መቅደስ የምድር ቁፋሮ ጥናት ወይም አርኪኦሎጂስቶች ባደረጉት ይህንን ማስረጃ አውጥተዋል። እኛ ግን ምን መለከተው የኢየሩሳሌም ጥፋት በ586 የሆነውን ሳይሆን በ70 ዓመተ ምህረት ከክርስቶስ ልደት በኋላ። ነገር ግን ምንድነው እዚህ ጋር የሚያጸናልን አርኪኦሎጂ ጥንት የሆነው ነገር በመጽሐፉ በስ የተጻፈው ናቡከደነጾር ከቦ ኢየሩሳሌምን እንዳቃጠለ መቅደሱ እንዳቃጠለ ማስረጃ አለ። ነገር ግን እንደገና በነ እዝራ በነ ነህምያ
በዛ ጊዜ የነበረው ትውልድ ከባቢሎን ስደት በኋላ ከ70 ዓመት ምረት በኋላ ቢሰሩ ኢየሱስ ክርስቶስን ከሰቀሉ ደቀመዛሙርቱን ካሳደዱ ወንጌልን ገፍተው ካወጡና መጨረሻም ያመጻጽዋቸው ሞልቶ በ70 ዓመት ምረት ሙሉ በሙሉ ኢየሩሳሌም መቅደስ ዳግም ላትሰራ ኢየሩሳሌም መቃጠሏን የሚያመለክተው ነውኛ በዚህ ስፍራ የምንመለከተው። እንደገና እግዚአብሔርን ቃል ከሮሜ ምዕራፍ 15 ቁጥር 4 እንመልከት። ሮሜ ምዕራፍ 15 ቁጥር 4 እንዲህ ይላል እግዚአብሔር ቃል፣ በመጽናትና መጻፍት በሚሰጡት መጽናናት ተስፋ ይሆነልን ዘንድ አስቀድሞ የተጻፈው ሁሉ ለትምህርታችን ተጽፏልን። ዛሬ እግዚአብሔር ሊያስደነግጠን ዛሬ መጥፎ ምስል ያሰበን እንድንተኛ አይደለም፣ እንድንጸና ነው። መጽናት ብቻ አይደለም እንድንጽናና ነው። ይህ ሁሉ አስቀድሞ የተጻፈው ታሪክም ዛሬ የሳይንስ ምርምርም የሚያጸናልን ለትምህርታችን ነው ወገኖች። ስለዚህ ደስ ይለን ይገባል ከምንም በላይ። እዚህ ጋር እንደምትመለከቱት በአንደኛ ቆሮንቶስ ምዕራፍ 10 ቁጥር 11 በአንደኛ ቆሮንቶስ ምዕራፍ 10 ቁጥር 11 እግዚአብሔር ቃል እንዲህ ይላል። እንግዲህ ጳውሎስ በዚህ ስፍራ የሚናገረው ጥንት ከግብጽ ወጥቶ ወደ ከነአን ሲሄድ የነበረው ህዝብ ያጋጠመው ነገር ያስቀምጥና ከቁጥር 1 ጀምሮ ስትመለከቱ የሆነ ሁሉ ለምን እንደሆነ ሲናገር እንዲህ ይላል፣ ይህም ሁሉ እንደምሳሌ ሆነባቸው እኛንም የዘመናት መጨረሻ ያደረሰብንን ሊገስጸን ተጻፈ። የሰሩትን ስህተት እንዳንሰራ አመጻቸውን ተከትለን እንዳናምስ፣ ነገር ግን እግዚአብሔር አንድ ህዝቡን ከግብጽ አውጥቶ ካዳነ በኋላ እንደጠፉ አብዛኞቹ እንድናስተውል እንድናውቅ እንድናስተውል ሊገስጸን እንደተጻፈ እንመለከታለን። ስለዚህ ተቃውሞ ከክፍል 1 ውስጥ የመጀመሪያው ነጥብ ምንድነው? ተቃውሞ ኢየሩሳሌም ጥፋትና የዓለም መጨረሻ የሚያመሳሰላቸው ምንድነው? ተቃውሞ እንዲባይነት ነው። አብዛኛውን የዓለምን ህዝብ የሚገልጥ ሉቃስ 19 ቁጥር 41 እንዲህ ይላል። ሉቃስ 19 ቁጥር 41 ጌታ ኢየሱስ ክርስቶስ ነው ይሄንን የተናገረው። በቀረበም ጊዜ አገሪቱንም ባየ ጊዜ አለቀሰላት እንዲህ ሲል፣ በታውቂስ አንቺ በዚህ በቀንሽ ለሰላምሽ የሚሆነውን ነገር ዛሬ ግን ካይንሽ ምን ብሏል? ተሰውሯል። ጠላቶችሽ ቀጥር ቀጥሮ የሚዞሩሽ ቀን ይመጣብሻልና ይከቡሻልም፣ በዚህና በዚያም ያስጨንቁሻል፣ ይገለብጡሻል፣ ልጆችሽንም ባንድ ካንቺ ጋራ ድንጋይ በድንጋይ ላይ ተውልሽም፣ የምህረትሽንም ዘመን አላወቅሽም። ክርስቶስ ኢየሱስ ዛሬ ይህን ዓለም በሚመለከትበት ጊዜ ያለ ጥርጣሬ ያለቅሳል። ለምን? ለሰላም የሚሆነውን አብዛኛው ህዝብ ምን አለ አላወቅም። ካይኑ ምን ብሏል? ተሰውሯል። ጠላት ቅጥሩን ቀጥሯል፣ ዞሯል። የእንግሊዝኛውን ስትመለከቱ ሲጅ አለ ወይም ሎክዳውን አለ ይላል። ጠላቶችሽ ሮም መታ በዙሪያሽ ትከብሻለች፣ ታስጨንቅሻለች። ዛሬ በኮሮና ወቅት ከተሞች ተዘግተው አገሮች ተዘግተው መውጫ መግቢያ ጠፍቶ አይተናል ወይ? ይህስ እያስተማረን ነው ወይ? ተጠንቆ ያለበት ዘመን ነው ዛሬ። ይሄ ሁሉ ግን የምህረቷን ዘመን እቺ ዓለም ያላወቀችበት ሁኔታ ነው። ልክ ያኔ ኢየሩሳሌም እንዳላወቀች እግዚአብሔር ጽዮንን መርጧልና ማደሪያም ያደርጋት ዘንድ ወዷታልና። አዎ ጌታ ኢየሱስ ክርስቶስ ኢየሩሳሌምን በሚመለከትበት ጊዜ በአይኑ እንባ እንዲሞላ ያደረገ ብዙ ትውስታ አለ። በዛ በጽዮን ተራራ እነ ያዕቆብ ያንን ታላቅ መሰላል ያዩበት ህልምን ያዩበት የእግዚአብሔር ልጅ እንደ መሰላል ተቀምጦ መላእክት የወጡበትና የወረዱበትን ያንን ህልም የተመለከቱበት አብርሃም በዛ በተራራ በሞሪያ ተራራ ላይ ልጁን ይስሐቅን ሊሰዋ ሲል እግዚአብሔር የመስዋዕቱን በግ ያዘጋጀበት የወንጌል ምስጢር የተገለጠበት በተደጋጋሚ እግዚአብሔር መልእክተኞችን ነቢያትን ለዛ ህዝብ የላከበት እነ ንጉስ ዳዊት መስዋዕታቸውን ያቀርቡበት ለጥፋት የመጣው ነገር የተመለሰበት እግዚአብሔር ከህዝቡ ጋር ያደረገው ታላቅ የሆነ ያለፈ ታሪክ ሁሉ በኢየሱስ ክርስቶስ አእምሮ ውስጥ አይን ውስጥ ድቅን ብሎ ይመጣል። አሁን ግን ያ ህዝብ ምን ሊሆን ቀርቧል? ሊጠፋ ቀርቧል።
ሉቃስ 23 28 እንዲህ አለ። ሉቃስ 23 28 የእግዚአብሔር ልጅ ኢየሱስም ወደ እነርሱ ተመለሰ አለም እናንት የኢየሩሳሌም ልጆች ለኔ አታልቅሱልኝ ነገር ግን ስለራሳችሁ አልቅሱ ስለልጆቻችሁ ወገኖቼ ዛሬ ጌታ ኢየሱስ ክርስቶስ ሰው ከሞተና ካለቀለት በኋላ እንደኛ አያለቅስ ቀደም ብሎ ነው የሚያለቅስ የኢየሱስን እንባ እናብስለት አለ እኛ ደነን ቤተሰቦቻችንን እናደናለን ልክ እንደኖ አምልጠን እናስመልጣለን ተዘጋጅተናል ወይ እየመጣለው ነገር ንፋሳቱ የሚያሳስቡን ምንድነው ጌታ ኢየሱስ ክርስቶስ ለራሱ አላለቀሰም ምክንያቱም ያቀዋል ትንቢቱን ኢሳይያስ 53 ቁጥር 7 እንዲህ ይላል እንደ በግ ወደ መታረድ ሄደ እንደ ጠቦትም በሸላቾቹ ፊት ዝም እንዲል አፉንም አልከፈተም ያለቀሰው የተጨነቀው የተሰቃየው ያ የበጎች በር ከፊቱ ይታያል ለዘመናት ሲወጭ በጎች እንስሶች የተሰውበት እሱ በዛ እንደሚያልፍ ያቀዋል ሰይጣን ለጊዜው ተፈቶ የሚችለውን ሁሉ በክርስቶስ ላይ የሚያደርሰውን ነገር ይመለከታል አጋንንት ስጋ ለብሰው ክፉ ነገር ሊያደርጉ በሚችሉበት ሁሉ እሱ ላይ እንደሚያደርጉ ይመለከታል ይሄን ስለዚህ እሱ የሚያልፍበትን ሁኔታ አስቦ ፈርቶና ተጨንቆ ሳይሆን እንደ በግ ወደ መታረድ እንዲሄደ ነው እሱ ያለቀሰው ግን ለማን ነው ለዛ ህዝብ ታላቁ ተጋድሎ ገጽ 21 ይላል ታላቁ ተጋድሎ ገጽ 20 በእንግሊዝኛ ዘ ግሬት ኮንትሮቨርሲ የሚለው የክብር ጌታ የብርሃን ንጉስ ለሶስት ዓመት ያህል በህዝቡ መካከል ተመላለሰ መልካም ያደረገ በዲያብሎስም የተገዙትን ሁሉ እየፈወሰ ያዘኑትን ያጽናና የታሰሩትን ነጻ ያወጣ ወንጌልን ለድሆች እየሰበከ በመካከላቸው ነው የርህራሄ ጥሪ ለሁሉም መደቦች አስተጋባ እናንተ ተደካሞች ሸክማችሁ የከበደ ሁሉ ወደ እኔ ነው እኔም አሳርፋችኋለሁ በመንፈስ በአምሮ በአካል የእግዚአብሔርን መልክ መልሶ እየተካ እኛም እንደ ክርስቶስ መስራት ያለብን ለዚህ ነው መንፈሳዊ ወንጌል ስብከትን ብቻ አይደለም ያደረገው ወይም ምስጢር የሆነውን እግዚአብሔርን የመለኮትን ሐሳብ ብቻ አይደለም ያስተማረው ድውዮችን ምን ይል ነበር ይፈውስ ነበር በትክክለኛው ክርስቶስ የፈውስ ሥራ እኛም ተረተን መሳተፍ አለብን ይህ ዘመን ያንን የምናደርግበት ዘመን ነው ምንም አሮን በእነዚህ ቀናትና ሳምንታት ይሄንን ነው ነገር ግን ያለንበትን ዘመን ማወቅ ይቀድማል ቀጥሎ በታላቁ ተጋድሎ ከጻያ ላይ እንዲላ ለመልካምነቱ ክፋት ለፍቅሩም ጥላቻ ቢመለስለትም የመረተ ተልኮን በጽናት አከናወነ ተስፋ እንዳን ቆርጽ ነው የተስፋው ዛሬ ቢደንልኝ ስቢደን ብትደንልኝ ወይም ይሄንን ቢሰማ ይሄንን ትራክት ቢቀበል ይሄንን መጽሐፍ ቢቀበል ይሄንን ቢሰማ ይሄንን ቪዲዮ ቢያይ ብለን መልካም ነገርን የክርስቶስን ፍቅር ምህረት ለመግለጥ እንተጋለ ለሰዎች እናሳያለን አዎ መትካት አለብ ለምን ግን እንትኑ ምላሹ ክፋት ቢሆንም ለመልካምነት ለፍቅር ላሳየነው ጥላቻ ቢሆንም የኢየሱስን ዱካ መከተል አለብን መከተል አለብን ጸጋውን የፈለገ ማንንም በባዶ የተሸኛል ነበር ወደኛ የመጣ ነፍስ ሁሉ ተባርኮ መሄድ አለበት ወገኖች ቤት የለሽ ተቅበዝባዥ ነቀፋና ስር የሰደደ ድነት የዕለት ዕጣው የነበረው ጌታ የሰዎችን ፍላጎት ሊያሟላ መከራቸውን ሊያቀል የህይወትን ነጻ ስጦታ ይቀበሉ ዘንድ ሊለምን በመካከላቸው አደረ ዛሬ እንደ ብዙዎቻችን ቤት አልነበሩ ልክ እንደነ ኤልያስ ባንዲት መበለት ቤት የተወሰነ ወር ከዛ በኋላ ደግሞ የተወሰነ ጊዜ በሌላኛው መበለት ቤት እንደሚያድሩ ከዛኛው ውሃ እንደሚጠይቁ ከዚህኛው ዱቄት እንደሚጠይቁ ነቀፋ እንደሚ ክርስቶስም እንደ ነቢያት ነው ያሳለፈ ይህ ነው እውነተኛው የእግዚአብሔር ህዝቦች እጣ ፈንታ እውነትን ሲኖሩ የእግዚአብሔርን ስራ ሲሰሩ ይህ ማለት ማግኘት ላብት በጽድቅ መበልጸግ ኃጢያት ነው ማለት አይደል ነገር ግን እሱ ይሄንን የመረጠበት ምክንያት አለ ይሄንን ሁሉ ያደረገው መከራቸውን ሊያቀል ነው የህይወትን ንጻ ስጦታ ይቀበሉ ዘንድ ሊለምን በመካከላቸው አደ እኛም ሰዎችን ከእግዚአብሔር ጋር ታረቁ ብለን እንድንለምን ተጽፎልን ጽፉ ቀጥሎ እንዲላ በደነደነ ልብ እየተገፈተረ የሚባረረው የምህረት ማዕበል ሩሩና ሊገለጽ የማይችል ፍቅር እንደገና ተጠናክሮ ወደ እነርሱ ይመለስ ነበር ያብየር እንደዚህ አይነት ልብ ይስጣ ተስፋ ቆርጦ ቆዝሞ የማይቀመጥ አሁን በክርስቶስ ፍቅር ተጠናክሮ ሄዶ ለደከሙት ብርታት ይሆን ዘንድ ለታመሙት ፈውስ ይሆን ዘንድ
እግዚአብሔርን ላላወቁት ያውቁ ዘንድ የሚመለስ የምህረት ማዕበል ከኛ እንዲወጣ እግዚአብሔር ይርዳ። እስራኤል ግን ተወዳዳሪ ከሌለው ጓደኛዋ ከብቸኛው ረዳቷ ፊቷን አዞረች። የፍቅር ተማጽኖ ጥላቻን አተረፈ። ምክሩ ተቀባይነትን አጣ። ማስጠንቀቂያው መሳለቂያ ሆነ። በዚህ ስፍራ የምንመለከተው ያን ኢየሩሳሌም ዛሬ ዓለምን የሚያመሳስለው አንደኛው ሐሳብ ምንድነው? ይህ ሁሉ ፍቅር ከዙፋኑ ዛሬ ይህ ሁሉ ምህረት ብርሃን ቢፈስም ህዝቡ ግን ምን አይነት ልብ ነበረው? ድንጋይ ልብ። ዛሬም እኛ እንደዛ አይነት ልብ ይኖረን ይሁን? ሪፎርም ማድረግ መቀየር ያለብንን ነገር እግዚአብሔር ሲነግረን፣ መታደስ መለወጥ ያለብንን ነገር እግዚአብሔር ሲነግረን፣ እንደ ግለሰብ፣ እንደ ቡድን፣ እንደ ቤተሰብ፣ እንደ ቤተክርስቲያን፣ እንደ ሚኒስትሪ ወገኖች እግዚአብሔርን ምክርና ማስተማሪያ መሳለቂያ እንዳናደርገው። በዘመናት ምኞት ገጽ 577 ጌታ ኢየሱስ ክርስቶስ ወደ ኢየሩሳሌም በሚመጣበት ሰዓት የሚሆነውን ይናገራል። ኢየሩሳሌም የሚንከባከባት ልጁ ሆና ቆይታለች። እናም እንደ ሩሩ አባት በአመጽ መንገድ እየተጓዘላለ ልጁ እንደሚያዝን ሁሉ ኢየሱስም ለተወደደችው ከተማ ምን አደረገ? አለቀሰ። እንደ ልጅ አመጽን እንደወለደ ነገር ግን አመጽኛ እንደሆነ ልጅ አሁንም ሊመልስ ዋክቶ ምን አደረገ? አለቀሰ። እንዴት ተውሻል? እንዴትስ ለጥፋት መጨከንሽን ችዬ መለከታል? የአመጽዋሽን ትሞይ ዘንድ ልተውሽን? ከአንድ ነፍስ ዋጋ ጋር ዓለማት ያላቸው ጠቀሜታ ሲነጻጸር ኢምንት ነው። ነገር ግን አሁን መላው ሀገር ጠፍቷል። እንዴት እግዚአብሔር ይዛልክስ? ወገኖቼ ይህንን መለኮት የሱ አእምሮ ብቻ ነው የሚረዳው። አይደለም የአንድ ከተማ የአንድ አገር መጥፋት የአንድ ነፍስ ያለው ዋጋ። ምክንያቱም ኃጢአት የሚባለው ሰውን ለዘላለም ከእግዚአብሔር የሚለየው ነገር የእግዚአብሔርን ልጅ ሕይወት ጠይቋል። መለኮት የዘላለምን ሞት ቀምሷል። እግዚአብሔር አብ ልጁ ኢየሱስ ክርስቶስ ለዘላለም ከርሱ እንኳን የሚለይ ቢሆንም እኛ መዳናችን የኢየሱስና የአብን መለየት የሚጠይቅ ቢሆንም ይህንን ለማድረግ ወስኖ ልጁን ልኳል። በዛው በመቃብር ቢቀርም እግዚአብሔር እስከዛ ድረስ ዓለምን ወዶ አንድያ ልጁን እስኪሰጥ ድረስ በእውነት በወንጌል ይህንን ዋጋ ከፍሎልናል። ዘመናት ምኞት ሲቀጥል እንዲህ ይላል። በምዕራብ ለመጥለቅ በመንገስገስ ላይ የነበረችው ፀሐይ ከአይን ስትሰወር ለኢየሩሳሌም የተሰጠው የጸጋ ጊዜ ያልፋል። ኢየሱስን አጅቦ በመጓዝ ላይ የነበረው ሕዝብ በደብረ ዘይት ተራራ ጫፍ ላይ በነበረበት ወቅት የኢየሩሳሌም ንስሐ መግቢያ ጊዜ አላለፈም ነበር። ይሄ የመጨረሻው ጌታ ኢየሱስ ክርስቶስ ጉዞ ነው። ከዚህ በኋላ ሲያሳድዱት የነበሩት መኳንንቶች፣ እነዛ ካህናት፣ ፈሪሳውያን፣ ሰዱቃውያን በጠቅላላው አንድ ድል ይሰጣቸዋል። ያንን ቢይዙ ምህረትን ይቀበሉ፣ ያንን ግን ቢብሉ ኢየሩሳሌም ልትጠፋ። ዛሬ መጀመሪያ እግዚአብሔር ወደ ሕዝቡ ይመጣል። ፍርድ ከእግዚአብሔር ቤት ይጀምራልና አስቀድሞ ከመቅደሱ በስኬል ምዕራፍ 9 ላይ እንደምንመለከተው በዚህ ሳምንት ከመቅደሴ ጀምሩ ከሽማግሌዎች ከህዝቤ የሚለውን እንመለከታለን። እግዚአብሔር ለህዝቡ ነው መጀመሪያ የሚያለቅሰው። አሁንም የዘመናት ምኞት ሲቀጥል እንዲህ ይላል። በዚያ ወቅት የምህረት መልአክ ክንፉን አጥፎ ፍትህና አስቸኳይ ፍርድን ለማስበየን ከወርቃማ ዙፋን ወረደ ከእግዚአብሔር አብ። ይሄ እንግዲህ እግዚአብሔር በትንቢት መንፈስ ጽሑፍ አማካኝነት ለቤተክርስቲያን የሰጠውን በዛ ጊዜ እየሆነ ያለውን ይናገራል። የእግዚአብሔር መልአክ ከሰማይ ክንፉን እያጠፈ እየበረረ ፍትህና አስቸኳይን ፍርድን ለማስበየን። የምህረት መልአክ ነው ግን ይሄ መልአክ በጣም የሚገርም ነው። እግዚአብሔር መሐሪ ነው፣ እግዚአብሔር ቅን ፍርድን የሚያደርግ ነው። እግዚአብሔር መሐሪ ነው፣ እግዚአብሔር ቅን ፍትህን የሚፈጽም ነው። ስለዚህ ሰማይ ቢዚ ነው። በጣም መልእክተኞች ከሰማይ ይላካሉ፣ ከምድር ደግሞ እንደገና ይዘው ወደ ላይ ይሄዳሉ። ዛሬ በታላቁ ተጋሉ አይናችን ተከፍቶ ቢታይ በእያንዳንዳችን ነፍስ ዙሪያ የተንጠለጠለ ዘላለማዊ ጉዳይ አለ ወገኖች። ዝም ብለን የምንገባበት ቴሌኮንፈረንስ፣ ዝም ብለን የምንሰማው እግዚአብሔር ቃል አይደለም። መላእክቶች የማናያቸው እግዚአብሔርን ልጅ ኢየሱስ ክርስቶስን የወንጌል የመጨረሻ የዘላለም ሐሳብ ለማስፈጸም እጅግ ነክተው እየሰሩ ነው። ነገር ግን ኢየሱስ ለከተማዋ በነበረው ከፍተኛ ፍቅር ምህረቱን ለናቀችው ማስጠንቀቂያውን ችላ ላለችውና ከጥቂት ጊዜ በኋላ በእርሱ ደም ለምትበከለው ኢየሩሳሌም ለመነላት፣ አለቀሰላት። ንስሐ ለመግባት ለኢየሩሳሌም ጊዜው ገና አላለፈም ነበር። ዛሬም ለዓለም አላለፈም። ዛሬም እግዚአብሔር የምህረት ደጅ ተከፍቶ ነው ያለው።
ምን ያሎቻችን ግን እንዘብታለን? ምን ያሎቻችን ይንን የመዳንን ቃል እናቀላለን? ምን ያሎቻችን ቀጠሮን ቀጥራለን? በይደር እናስተላልፋለን እና ዘዋወራለን እግዚአብሔርን ልጅ ጥሪ ወደ መጨረሻው እንመጣለን። አሁንም የእግዚአብሔር መንፈስ ለኢየሩሳሌም ይናገር ነበር። ለእያንዳንዳችን እየተናገረ ነው እግዚአብሔር ዝወይ ስሙ። ቀኑ ከመአለፉ በፊት ለኢየሱስ ሌላ ምስክርነት ተመሰከረለት። የጥንት ነቢያት ጥሪ የሚያስተጋባው የምስክርነት ቃል ጎልቶ ተሰማ። የምስክርነቱም ቃል ኢየሩሳሌም ጥሪውን ሰምታ በበሯ ለመግባት የተቀረበውን አዳኝ ብትቀበል ትድናለች የሚል ነበር። ተስፋ አለ የሚል ነበር። እንዲላ ዘመናት ምኞት ገጽ 596 ከአማርኛው እንዲያነባል። ኢየሱስ በብዙ ህዝብ ታጅቦ ወደ ኢየሩሳሌም ለመግባት እንደተቃረበ ለሹማምንቱ ወሬ ደረሳቸው። ለሃይማኖት መሪዎች፣ ለሁሉም ህዝብ። እነዚህ ሹማምንት እግዚአብሔር ልጅ ለመቀበል ፈቃደኛ አልነበሩ። በጣም ያሳዝናል። ህዝቡን እንበትናለን በሚል ተስፋ ፈራ ተባያሉ ኢየሱስን ለመገናኘት ወጡ። ሰልፈኛው ህዝብ ከደብረ ዘይት ተራራ ለመውረድ እንቅስቃሴ እንደጀመረ ወዲያውኑ ሹማምንቱ ደረሱ። ከህዝቡ ላይ የሚታየው ጋለ የደስታ ስሜት ምክንያቱ ምን እንደሆነ ለማወቅ ፈለጉ። ይህ ማን ነው ብሎ በጠየቁ ጊዜ ደቀ መዛሙርቱ በመንፈስ ቅዱስ ተሞልተው ለጥያቄ መልስ ሰጡ። የእግዚአብሔር ወንዶችና ሴቶች ልጆች ስሙ፣ አድምጡ። ዛሬ በመንፈስ ቅዱስ ተቀጣጥለን የእግዚአብሔር ልጅ ማን ነው፣ ይህ ማን ነው ለሚለው ጥያቄ፣ ይህ እግዚአብሔር ህግ ምንድን ነው ለሚለው፣ እውነት ምንድን ነው ለሚለው ህዝብ፣ አዎ እየተሰበከልን በቆየነው በእግዚአብሔር መንፈስ አማካኝነት ካልተሞላ ይህንን ማድረግ አንችል፣ ይህንን መቁረጥ መቻል አለን። ነገር ግን ተሞልተን አንዴ ደቀ መዛሙርቱ እንዳደረጉት ምስክርነት ለዓለም የሚሰጥበት ታላቁ ጩኸት የሚጮሁበት ጊዜ ደርሷል። በአንደበተ ርቱዕ ስለ ክርስቶስ በትንቢት የተነገረውን እንደሚከተለው ዘርዝረው አስረዱ። አዳምን ብትጠይቁት እርሱ የእባቡን ራስ የሚቀጠቅጠው የሴቷ ዘር ነው ይላቸዋል። አብርሃምን ብትጠይቁት የሳሌም ንጉሥ መልከ ጼዴቅ የሰላም ንጉሥ ነው ብሎ ይመልስላቸዋል። ያዕቆብ ከይሁዳ ወገን የሚነሳው ሴሎ በመባል የሚታወቀው እርሱ ነው ይላቸዋል። ኢሳያስም እርሱ አማኑኤል ድንቅ መካር ኃያል አምላክ የዘላለም አባት የሰላም አለቃ መሆኑን ያስረዳቸዋል። ኤርሚያስንም ብትጠይቁት እርሱ የዳዊት ዘር እግዚአብሔር ጽድቃችን ነው የተባለው ይላቸዋል። ዳንኤልን ብትጠይቁት እርሱ መሲ ነው ይላቸዋል። ሆሴን ብትጠይቁት የእስራኤል ጌታ የሆነ አምላክ ነው ሲል ያስረዳቸዋል። መጥምቁ ዮሐንስን ብትጠይቁት ደግሞ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ይህ ነው ይላቸዋል። ታላቁ ጂሆቫም እግዚአብሔር አብ በዙፋኑ ላይ ሆኖ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው ብሎ ያወጀው ስለ እርሱ ነው። እኛም ደቀ መዛሙርቱ እርሱ ኢየሱስ መሲህ የህይወት መስፍንና የዓለም አዳኝ መሆኑን እንመሰክራለን። እርኩስ መንፈስንም ብትጠይቁ አንተ ማን እንደሆንክ እኔ አውቃለሁ፣ አንተ እኮ የእግዚአብሔር ቅዱስ ነህ ሲል ይመሰክርለት። ወገኖች፣ ዛሬ ግን እኛ ይቀረናል እንደነዚህ ደቀ መዛሙርት ምስክርነት ልንሰጥ ተዘጋጅተናል ወይ? ይህንን እንድናስተውል ዘመናችንን እንድናውቅ ከትንቢቱ አንጻር ቀናችንን እንድንዋጅ እግዚአብሔር ይፈልጋል። ይህንን እንድናደርግ እግዚአብሔር ይርዳል። ዛሬውን የመጀመሪያውን ክፍል ኢየሩሳሌም ጥፋትና የዓለም መጨረሻ የሚለውን በዚህ ጸሎት በማድረግ ነገ ለመከተል ቀጠሮ ይዘን እንጨርሳለን። እንጸል። ቅዱስ የዘላለም አባት፣ ክብርና ምስጋና የሚገባ የምህረት አባት፣ ትዕግስተኛ፣ ያውም የመለኮት ትዕግስት ከአእምሯችን በላይ ነው። ስለዚህ ትዕግስት፣ ስለዚህ መቻልህ መጠበቀ እናመሰግናለን። ጌታ ሆይ ድል ትሰጣለህ። ዛሬ ለወንዶች፣ ለሴቶች፣ ለህዝብ ብርሃን ለተገለጠለት አስቀድሞ እውነትን ላወቀው አምላክ ሆይ ፍርድ ከእግዚአብሔር ቤት ይጀምራል ተብሎ ተጽፏል። እንዴት ያስፈራል! ኢየሩሳሌምና እስራኤል መጀመሪያ ተጎበኘ፣ ፍርድ ከእግዚአብሔር ቤት ጀመረ። ኢየሩሳሌም ጠፋች፣ ከዛ ወደ አዛብ ሄደ ወንጌል። እነ ጳውሎስ ለአዛብ ሐዋርያ ተብሎ ተመረጡ። ለምን? እስጢፋኖስን ወግረው አስወገዱና። አምላክ ሆይ ዛሬ ግን እኛ ነቢያትንና መልእክቱን እንዳንወግር አንተ ጠብቀን፣ የተሰጠንን መልእክት በእግሮቻችንን እንዳንረግጥ አንተ ጠብቀን፣ የተሰጠንን ትንቢት ቃል የምስክሩን ቃል እንዳናቃልል አንተ ጠብቀን። ነገር ግን ወርቅ ተቆፍሮ ከምድር ከከርሰ ምድር እንደሚገኝ በብዙ ድካም እኛም የእግዚአብሔርን ቃል በመቆፈር በማወቅ በእውነት ላይ ቆመን ተመስርተን ለሚቀጥለው ምጽአት እንድንጠባበቅ አንተ እርዳን። ቸልተኝነትና ዳተኝነትን፣ ቀልድን፣ ፌዝን፣ ቧልትን፣ ዓለማዊነትን፣ ስጋዊነትን፣ ምኞትን፣ ክፉ የስጋ ትምክትን እግዚአብሔር ወይ ከስጋ የሆነን ነገር ሁሉ አስወግደን በመንፈስ ፍሬ ተሞልተን እንድንመላለስ አንተ እርዳን። ኢየሱስን እንድንመስል አግዘን። ይህንን ህዝብ የሚሰማውን ሁሉ አንተ ባርክ። አሁንም ቀሪውን የአገልግሎት ጊዜ ተረከብ። የሚቀጥሉ ጊዜያቶችን ሁሉ አንተ ጠብቀ በሰላም አገናኝተ በቃልን እንድትባርከን አሁንም እንጸልያለን። በእውነት ምሕረትን አንተ አውረደልን፣ ማረን። ከልባችን ንስሐ ገብተን መቀየር እና አዲስ ሰው መሆን ይብዛለን እንልሃለን።
Yet Antony Israelan sitat and dan sarantat abbekan. Yet have Jesus Christos. But to be me was then. Yel glotulich arus batak arrabo. Besusim sitil samat. Amen. Amen.